ሰላም ሰላም ተመልካቾቼ እንዴት ናችሁልኝ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ እንደምታዩት እንደዚህ ቆንጆ ጤናማ የሆነ ለእራት የሚሆን ቀላል የአትክልት አሰራር ይዤላችሁ መጥቻለሁ። ተወዱታላችሁ ብዬ አምናለሁ። ወደ ዝግጅቱ በመጀመሪያ እንደዚህ እንደምታዩት ኤግፕላንት ስኳርድንች አዘጋጅቻለሁ። ቲማቲም መሽሩም አለኝ፣ ድንች አለኝ፣ በሶቢላ አለ፣ የአበባጎመን አለኝ፣ ነጭ ሽንኩርት፣ ካሮት፣ ቀይሽንኩርት ጎረድ ጎረድ ተደርጎ የተከተፈ፣ ቁንዶበርበሬና ጨው አዘጋጅቻለሁኝ። እንደዚህ ሁሉንም አትክልቶች ቆራርጬ አዘጋጅቻለሁ። ካሮቱን ጎረድ ጎረድ ነው የሚደረገው፣ በጣም ቀጭን አይሆንም። ይሄኛውንም ይሄው እንደምታዩት ሁሉንም በዚህ ሁኔታ ከትፌ አዘጋጅቻቸዋለሁኝ። እንደዚህ ጎርጓዳ እቃ ካዘጋጀሁኝ በኋላ ሁሉንም አትክልቶች በተራ ጨምራቸዋለሁኝ። እንደዚህ ስኳርድንቹንም ቲማቲሙንም እንደዚህ በቁመቱ ነው የከተፍኳቸው። ካሮቱን እንደዚህ የአበባጎመኑን ያው እንዲህ በምታዩት መንገድ ከትፌዋለሁኝ። ድንቹንም ቀይሽንኩርቱንም ዝም ብዬ ገርደፍ ያለ አከታተፍ ነው የከተፍኩት፣ ትንንሽም አይደለም። ነጭ ሽንኩርቱንም በቁመቱ ነው ጎረድ ያደረኩት፣ አላሳነስኩትም። ቁንዶበርበሬ እንደዚህ ጨምርበታለሁኝ። ጨው የሚበቃኝን ያህል እንደዚህ ጨምርበታለሁ። ዘይት ኦሊቭ ዘይት የሚበቃኝን ያህል፣ በጣም እንትን አለለም። እንትኑ ማውረጃው በጣም ቀጭን ስለሆነ ነው የቆየው የመሰለው፣ በደንብ ስለማይወርድልኝ ነው እንጂ ብዙም አላበዛም። እንዲህ የሚበቃውን ያህል ጨምርና እንደዚህ ለኦቨን አዘጋጃለሁ። እንደዚህ ወረቀቱን አንጥፌ ሳህኑ ላይ መቀላቀል ስላልተመቸኝ እገለብጣቸዋለሁ። እንዲህ ሁሉንም አትክልቶች ሁሉንም ነገር ከጨመርኩኝ በኋላ ይሄው እንደምታዩት ቆንጆ ሆኖ ቀላቅየዋለሁ። ጣዕሙ ቆንጆ ነው የሚሆነው።
የበለጠ ደግሞ ጣዕሙ በጣም ቆንጆ ቃና እንዲሰጠው በሶቢላ እንደዚህ ደረቁን ስላለኝ እንደዚህ ደረቁን ተጠቀማለሁኝ ከነንጨቱ እንደዚህ በመቆራረጥ በሶቢላውን ወደ ስር ማስገባት አለብኝ ከላይ እሳቱ እንዳይለበልበው ወደ ውስጥ አስገባዋለሁኝ እንደዚህ አዘጋጅቼ ያው ጨው ቅመሙ ምናልባት ካልተዳረሰ ብዬ ነው ግን ያው ይዳረሳል ብዬ አምናለሁኝ ከዛን ኦቨኔ ውስጥ ለ40 ደቂቃ አስቀምጠዋለሁ በ180 ዲግሪ አሁን ይሁን እንደምታዩት ደርሶልኛል በጣም የሽታው ራሱ በጣም ደስ የሚል ነው ገና ሳይበላ ራሱ የበሶቢላው ቃናው የነጭ ሽንኩርቱ የቀይሽንኩርቱ አንድ ላይ ሆኖ ቆንጆ ነው ተጠብሶልኛል ያው እንደምታዩት ነው በ40 ደቂቃ ቆንጆ ነው ይደርሳል የሁሉም ነገር በስሏል እንደምታዩት በሹኪያ ቴስት ሳረጋው ሁሉም ነገር በደንብ በስሎልኝ ቆንጆ ሆኗል ሽታው የመጨረሻ ነው በቃ እና ይሄው እንደምታዩት ቆንጆ የአትክልት ቀላል የሆነ ለበተለይ ለራት ምንም የማይከብድ ምግብ ነው ቴስቱም የመጨረሻ ቆንጆ ነው እንዴት እንደሚጣፍጥ ያው እንደምታዩት የአበባጎመንም ቆንጆ በስሎልኛል በጣም ነው የሚጣፍጠው ያው በጣም ምንም ለአትክልት የሚነገርለት ምንም ነገር የለም እጅግ ለጤና ተስማሚ የሆነ ቆንጆ የሆነ ምግብ እንደዚህ በአጭር ደቂቃ በቶሎ ማለት ምንም ጉልበት ሳንፈጅ ለ40 ደቂቃ ቆራርጠን ኦቨን ውስጥ ከተን እንደዚህ የሆነ ቆንጆ ምግብን ሰርተን መመገብ እንችላለን ለቤተሰብ ለልጆች የሚሆን ነው ልጆች መብላት ይችላሉ ቃሪያ ያላደረኩት ልጆች ብዙ ጊዜ ቃሪያን ብዙም አይፈልጉትም ለዛ ብዬ ነው ያው እኛ ከፈለግን በዳጣም በምንም አርገን ስለምንጠቀም ችግር የለውም እናንተም ያው እንደዚህ ሰርታችሁ ቆንጆ የሆነ ራት መጠቀም ትችላላችሁ ስለተከታተላችሁኝ ጊዜያችሁን ሰጣችሁ ቪዲዮውን ስለምትከታተሉኝ በጣም ነው ማመሰግነው እግዚአብሔር ያክብርልኝ ያው በሌላ ቪዲዮ እንደ እግዚአብሔር ፍቃድ እመጣለሁኝ በጣም አመሰግናለሁ ሰላም ሁኑልኝ